እዛ ያ አቅም ይኖራል ልቡን ፍጻሜ ላይ ስለጣለ ውድድሩን ምንም ሆነ ይሁን ውበቱንም አጥቶ አቅሙንም አጥቶ ተስፋም ቆርጦ መንገድ ላይ ሲድ ባይሰማም አይለ አታተስ ምናምን ነገር ቢባል ማተ እኔ ነው ምናምን ነገር ብሎ ይዞራል አይዞርም እንደዛ ከሆነ ምን ይሆናል ይወጣል ከሱ ጋር ሲያዝ ከኋላ ያለ ያልፈዋል ስለዚህ ስድብም ቢኖር ወርወሮ በሃይላንድ ቢመቱትም እስ ይህ ምን ይመስላል ብለው በሃይላንድ ቢመቱትም ምንም ቢሆን ይጨርሳታል። አይ ቲንክ የሆነ ጊዜ ይደጋገማል እሱ ሩጫ። ዳንኤል እኮ ምን ይሆን ማን ከጀርባ ይመጣል መቶታል ብቻ አሁን እዛ ጋር ኃይሌ ያልገባው ቢሆን ማለት ነው እኔ ያልገባው ነው ምለው ያ ባልገባን ዘመን እንደዛ ነው ስለነበረ ያልገባው ቢሆን እንደኔሽና ኢትዮጵያ ይኮን እንዴት ቢነቀኝ ነው ብሎ ዞሮ ቢያዝ አለቀ ዲስኳሊፋይ ያ ሁሉ የመጣበት መንገድ ቆመ ያበቃል ብዙ ልጆች መንገድ ጀምሯል በጣም ዋጋ ከፍለው የኔ ነገር አይለወጥም በቃ ምንም ምንም ነገር ብሎ በብዙ መከራ ውስጥ አልፈዋል በቃ ብሎ አንዳንዶቹ ጊቭ አፕ አርገዋል ተመለሱ ነው ብሎ ያጠለው የመጡት ስፍራ ሳይርቅ ሩቆ ነው ድጋሚ እሱን ለማግኘት ወደ ኋላ ሳይንከራተቱ ቶሎ ይመለሱ መጨረሻ ላይ ስለደረሱ ነው ኦልሬዲ ስቴዲየም ውስጥ ገብተዋል ስቴዲየም ውስጥ ገባ በኋላ አንድ ሯጭ አቡ በእናት እንዴ ባይ በለጥን ቅር ብሎ አይቀርም እንዴ ብሎ አያቁ ከተማ አቋርጦ ነው የመጣው ስንት ኪሎ ሜትሮችን አቋርጦ መጣው በቃ እንዲዞሩ ሪቫኑ ይቀርው እና ብዙ ልጆች ስቴዲየሙስ ገብተው ጊቭ አፕ ያረጋሉ በቃ እኔ ነገር አይለወጥም ተረግም ያለው ምናምን ያለዋል ርግማንም ቢሆን በጥረት ይፈርሳል በትጋት ይፈርሳል እኛ ብቻ በክፉ ማነት አንደግም አንዳንድ ሰዎች መከራ ውስጥ ያልፋሉ መከራ ውስጥ ከዛ መከራ እንዳይወጡ ደግሞ ማንነታቸው አስተዋጽኦ ያደርጋል ተረዳሽ በትክክል